እንዲባርክ የአጋንንትም ፈተና እንዲያርቅልን ይህንን ጸሎት አብረን እንጸልይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብቻህን ድንቅ ተአምራትን የምታደርግ የእስራኤል አምላክ እግዚአብሔር ሆይ አመሰግንሃለሁ። ምስጋናህ በምድርና በሰማይ የሞላ አንተ ብቻ አሸናፊ የሆንክ እግዚአብሔር ሆይ አመሰግንሃለሁ። መባረቅቱን የምታወርድ ነጎድጓዱንም የምታጸና ሰማያውያን ሰራዊት ዘወትር የሚያመሰግኑህ እግዚአብሔር አምላኬ ሆይ ምስጋናዬ አቀርብልሃለሁ። ከግርማህ የተነሣ ፍጥረት የሚንቀጠቀጥልህ ዓለም ሳይፈጠር የነበርክ ለዘላለሙ የምትኖር ልዑል ሆይ አመሰግንሃለሁ። እግዚአብሔር ሆይ አንተን ዘንግቼ ይጠቅሙኛል ብዬ በእጄ ያዝኳቸው፣ ያበረቱኛል ብዬ የተደገፍኳቸው፣ ለውበትም ያጌጥኩባቸው እንደ ባለማዕረግ በራሴ የደፋኋቸው ለልቤ ስብራት መጠገኛ ለልቤ ስብራት መጠገኛ ለእንባዬም ማበሻ የማይጠቅሙ ከንቱ መሆናቸውን አወቅሁ። ለጥማቴ እርካታ ትሆን ዘንድ የነፍሴን ንጉሥ ናፍቄ መጥቻለሁና እምነትን ጨምርልኝ። እግዚአብሔር ሆይ ክፉውን ሁሉ የምታሸንፍ ኃያል፣ ጨለማን ሁሉ የምታበራ ብርሃን፣ መከራን ሁሉ የምታሻግር የሕይወት ድልድይ፣ በረከትን የምትሰጥ የጸጋ አዳራሽ መሆንክን እንዳምን እምነትን ጨምርልኝ። ቸር አባት ሆይ የተዋረደውን አክባሪ፣ የተጣለውን የምታነሣ፣ ድሀ አደጉን ባለ ብዙ ወገን፣ ጭንጋፉን ባለ ሞገስ፣ ለረሃብተኛውም ምግብ፣ ለታረዘውም ልብስ፣ ለተጠማውም እርካታ እንደሆንክ አምን ዘንድ እምነትን ጨምርልኝ። እግዚአብሔር ሆይ ዘወትር ባንተ እንድደገፍ እምነትን ጨምርልኝ። ምናምንቴው ዓለም ባዶ መሆኑ በተሰማኝ በዚህ ጊዜ የጌዴዎን አምላክ ሆይ ከእኔ ጋር ስለ መሆንህ ምልክትን ስጠኝ። ሩህሩህ ጌታ ሆይ አንተን በመውደድና በመናፈቅ ዘወትር እንዳስብህ ፍቅርህን በውስጤ አፍስስ። እግዚአብሔር ሆይ የሚታየውን ሳይሆን የማይታየውን፣ ጊዜያዊውን ሳይሆን ዘለዓለማዊውን፣ የሚጠፋውን ሳይሆን የማይጠፋውን እንዳስብ እምነትን ጨምርልኝ። ጌታ ሆይ አሁን ያለሁበት ማንነቴ ካንተ የሆነ እንደሆነ እንዳምን እምነትን ጨምርልኝ። በበረከት የዘራ በበረከት እንደሚያጭድ እንዳውቅ እምነትን ጨምርልኝ። ስምህ ኃያል እንደሚያደርግ እንዳምን እምነትን ጨምርልኝ። የተማመነብህ እንደማያፍር እንዳውቅ እምነትን ጨምርልኝ። ለሚጠፋ እንጀራ ሠራተኛ ከመሆን ጠብቀኝ። አንተን አምነው ምስክሮችህ እንደሆኑ ቅዱሳን በተጋድሎ ውስጥ አጽናኝ። እግዚአብሔር ሆይ አንተ እንደ ፈቀድክ የምታደርግ እንደ ወደድክም የምትሠራ በሁሉ ትክክል ቅን ፈራጅ፣ እውነተኛ ዳኛ፣ የፍርድህ ሚዛን የማይዛባ መግቦትህ የማይቋረጥ ፍትሕና ፍርድህ የታወቀ መሆኑን እንዳምን እምነትን ጨምርልኝ። ባንተ አምኜ በጠላቴ ላይ እንድደፍር የጦር ልብሴን አልብሰኝ። ስለ መተላለፌ የቈሰልከውን ቁስል፣ ስለ በደሌም የተቀበልከውን መከራ፣ ስለ ኀፍረቴም የተተፋብህን ምራቅ እያሰብኩ ከርኵሰትና ከበደል ከአለማመንና ከጥፋት ሁሉ እንድርቅ እምነትን ጨምርልኝ። የምሕረት ጌታ የፈውስ ባለቤት እግዚአብሔር ሆይ እየተሰቃየሁበት ስላለው ሕመም በፊትህ ልመናዬን አቀርባለሁ። እንደ ኢዮብ ቁስል ትፈውሰኝ ዘንድ እንደ አልዓዛር መግነዝም ትፈታኝ ዘንድ ደሜ እንደሚፈሳት ሴትም
የሥቃይ ምንጩን ታደርቅልኝ ዘንድ እማጸንሃለሁ። እግዚአብሔር ሆይ ሩኅሩህ ጌታ፣ በእውነት ስለ እኔ ፍቅር በተቀበልከው መከራ በተቸነከርከው ችንካር ሕመሜን ትፈውስ ዘንድ ና። ጌታ ሆይ ሰው እንደ መሆኔ በዚህ ደዌ ክፉኛ ተሰቃየሁ። ቁስሌ በጠዘጠዘኝ፣ ሕመሜ በጸናብኝ፣ ጉልበቴ በዛለብኝ በዚህ ጊዜ ክንድህ ተዘርግታ ትፈውሰኝ። ምንም ትምክህት የለኝምና በመስቀል ላይ የፈሰሰው ደምህ መድኃኒት ይሁነኝ። ጌታዬ ሆይ ሥቃዬንም ተመልክተህ ኤፍታ ብለህ ፈውሰኝ። እንደ ዐይነ ስውሩ በርጤሜዎስ የዳዊት ልጅ ሆይ ማረኝ ብዬ እጮኻለሁና ልመናዬንና ጸሎቴን ተቀበል። መድኃኔ ዓለም አባቴ ካሸማቀቀኝ ሕመም በላይ አንተ ብርቱ ነህ። ስምህን ጠርቼ እንድታድነኝ ስለምንህ ልመናዬን ቸል ሳትል ተመልከተኝ። ስለ ስምህም ስትል ማዳንህ በእኔ ላይ ይገለጥ፣ የቅዱስ ስምህ ኃይልም በእኔ ላይ ይታይ። ነፍሴ አንተን ታምናለችና በክንፎችህ ጥላ ውስጥ ፈውስ አድርግልኝ። ቅዱስ አባት ሆይ ለማንም የማልነግረውን እውነት በፊትህ እናገራለሁ። በሽታዬ አደከመኝ፣ ለኑሮዬ ዝለትን ለሥጋዬም መሰልቸትን አበዛብኝ። ተስፋዬ ድቅድቅ ጨለማ፣ ሕልሜም አስፈሪ ሆነብኝ። ድካም የየዕለት ሀብቴ ሆነ። ቸር አምላክ ሆይ 18 ዓመት ሙሉ የድካም መንፈስ የገዛትን ሴት ነፃ እንዳደረግ የእኔን መዛልና መድከም መሰቃየትንም ተመልክተህ ፈውሰኝ። ይቅር ባይ እግዚአብሔር ሆይ ኃይልህ በድካሜ ውስጥ ይገለጥ። በተአምራትህም ክፉ ታሪኬን ታሪክ አድርገህ አስቀር። ቅዱስ አባት ሆይ ሰው የረሳውን የምታስታውስ የተጣለውንም የምታነሣ አንተ ብቻ ነህ። አቤቱ ሰው የለኝምና ከኔ አትራቅ። ሁሉ በረሳኝ በዚህ ጊዜ ዘመድ ሆነህናልኝ። ለመውደቅ በምንገዳገድበት በዚህ ክፉ ጊዜ ምርኩዜን አንተን ፈልጌ መጠጋቴን ከመመልከት ቸል አትበል። በቅዱሳን ጸሎት የባሕርያችን መመኪያ በሆነች በድንግል ማርያም ምልጃ የበሽታዬ አቅሙ ይሰበር፣ ኃይሉም ይድከም። አቤቱ ፈተናቸውን የሚያጸኑብኝ የአጋንንት ጭፍሮች በሙሉ ከሕይወት ያርቅ። እግዚአብሔር አምላክ ሆይ የአካሌ ክፍል ሁሉ ባንተ ተሠሩ። በእናቴ ማኅፀን ሳለሁም አንተ ጠበቅከኝ። የእጅህም ጥበብ አረፈብኝ። ሁሉ ለበጎ እንዲሆን ፈቅደህ ሠራኸኝ። ሕያዊት ነፍስን ዘለዓለማዊ ተስፋንም በውስጥ ያኖርክ፣ የቆምኩባት ምድር እንዳትናወጥ አንተ አጸናሃት። ቀኝህም ከሰማይ እስከ ምድር ፍጥረትን ለመጠበቅ የተዘረጋች ናት። አቤቱ ዓመታትም ባንተ ፈቃድ ይለዋወጣሉ። ቀንና ጨለማ፣ ፀሐይና ዝናብን፣ ውሃና ምግብን፣ ባሕርና ውቅያኖስን፣ አበባና ደኑን አንተ በጥበብ ሠራህ። የእጅህን ሥራዎች ቈጥሬ እፈጽም ዘንድ አልችልም። ሰማያዊ አባቴ ሆይ ያንተን አባትነትና ፈጣሪነት አምኜ በምመሰክርበት ጊዜ ስምህን ለሚፈሩ በመንገድህም ለሚሄዱ ሁሉ የሰጠሃቸውን ጥበቃ ለእኔም ለባሪያህ አድርግ። እግዚአብሔር ሆይ ቸር አባት ሆይ በምድራዊ ኑሮዬ ምክንያት በተስፋ መቁረጥ ባዘንኩ፣ መንገዴ ሁሉ ጠመዝማዛ ልፋቴም ሁሉ ትርፍ አልባ ሆነብኝ። ሌሊቱን በትካዜ ቀኑንም በድንዛዜ አሳልፋለሁ። የሮጥኩባቸው መንገዶች ሁሉ በእሾህ ታጠሩ። አዋጭ ናቸው ያልኳቸው ሐሳቦች ሁሉ ክስረትን አመጡብኝ። ይደግፉኛል ያልኳቸውም እንደ ኢዮብ ጓደኞች የጥመትን መንገድ አሳዩኝ። በእውነት ላልባረክ ለምን ተፈጠርኩ? ለመከራስ ለምን በእጄ ተሠራሁ?
ለጭንቀትስ በስምህ ለምን ተጠራው? ጉዳቴን አይተህ ስማኝ፣ አቤቱ ብቸኝነቴንም አይተህ ተመልከተኝ። መድኃኒቴ ሆይ የተስፋ ቃልህን አሰማኝ፣ የማጽናናት ድምፅህም ይድረሰኝ። ቅዱስ አባት ሆይ እስራኤል ተስፋ በቈረጠች ጊዜ ለዘላለም አልተውሽም፣ በእጄ መዳፍ ቀርጬሻለሁ እንዳልካት፣ እኔም ወድቄ በመነሳት ጠፍቼ በመገኘት በእጄ መዳፍ መሆኔን እንዳውቅ ተስፋዬን አለምልምልኝ። ጌታ ሆይ የታወከውን ዓለም በዕረፍትና በጸጥታ እንዳልፍ እውነተኛ ሰላም አንተ ስጠኝ። በአጉል ምኞት በማይጨበጥም ሕልም ተይዤ በምባዝንበት በዚህ ጊዜ የቅዱስ ምኞት፣ የመልካም ምክር፣ የትክክለኛ ሥራ ምንጭ የሆንክ አንተን አምኜ እንድጸና አድርገኝ። ጌታ ሆይ ተስፋ በመቁረጥ ወደ ጥፋት መንገድ የሚመራኝን የጠላትን አሰራር ሁሉ በስምህ አርቅልኝ። እግዚአብሔር ሆይ በጽኑ ሐዘን፣ በትዳር ጥመት፣ በጤና ማጣት፣ በወዳጅ መከዳት፣ በበረከት እጦት ተስፋ መቁረጤን ሰላሜን ነሳኝ። በእንቅልፍ ማጣት ተጨነቅሁ፣ መኝታዬን በእንባ አራስኩ፣ ልቤም በሌሊት አላርፍ አለ። ኑሮዬም ምሬት፣ መውጣትም መግባቴም ስጋት ሆነብኝ። እግዚአብሔር ሆይ በፊትህ ቁሜ በምማጸንህ ጊዜ ፈጥነህ ስማኝ። ቅዱስ አባት ሆይ የተስፋ መቁረጥ ምንጩ ዓለምን መውደድ ነውና ለሚያልፍ ዓለም በከንቱ ከመዋተት ታደገኝ። ምድራዊ ኑሮዬ የተወሰነና የተቆጠረ መሆኑን እንድገነዘብ ማስተዋልን አድለኝ። ገንዘብን በመውደድ ከተያዝኩበት ጭንቀት ነፃ አውጣኝ። አንተን ማመኔ ምንም እንዳልጠቀመኝ ጠላት በሚያውጅበት በዚህ ክፉ ጊዜ ተሰናክዬ ወደ ኋላ እንዳላፈገፍግ እኔን ምስኪን ልጅህን አጽናኝ። ጌታ ሆይ የምለምንህ ሥቃያችን ጥቅም የሌለው እንዳይሆን እንጂ በስምህ ከምቀበለው መከራና ሥቃይ ነፃ እሆን ዘንድ አይደለምና፣ ቸር ጌታ ሆይ ተስፋ መቁረጥን ከኔ አርቅልኝ። ቅዱስ እግዚአብሔር ሆይ የጠላት ቀስት ባንተ ቃል ይሰበር፣ ወጥመዱም ይበጣጠስ። ሲጨልም ለአንደበቴ ጠባቂ አኑር፣ በማንም ላይ በክፉ እንዳልፈርድ ጠብቀኝ። ጌታዬ ሆይ በባልንጀራዬ እንዳልቀና ባለኝ መርካትን አብዛልኝ። ሁሉን በበጎነት እንዳይ ቅን ልቦናን ስጠኝ። ያለሁበትን ዕድሜዬን ባርክ፣ ፍሬ አልባ ሁኜ ከመቆረጥ ጠብቀኝ። ከልብ ዕውርነትም አድነኝ። በሚያስፈራው ግርማህ ዳግም በምትመጣበት ጊዜ በቀኝህ እንድሆን ሙሽራዬ አንተን እቀበል ዘንድ ማድጋዬን በዘይት ሙላው። ቅዱሳንን ለመጠበቅ የሰለጠኑ ኪሩባዊ መላእክት በየዕለቱ ከኔ ጋር ይሁኑ። መግባትና መውጣቴን በፊትህ ይጠብቁ። እግዚአብሔር ሆይ ፍቅር ከሰማይ የጠራችህ እኔን ለማዳን ሰው የሆንክ አባቴ ሆይ ቀኖናዬን አታክብድ። የንስሐ ዕድሜ ስጠኝ። የዳግም ሞት መከራን አታሳየኝ። በይቅርታ እቅፍ ውስጥ አስቀምጠኝ። በደሌንም ሁሉ አጥፋልኝ፣ ጠላቴንም ሁሉ አስወግድልኝ። በድንግል ማርያም ጸሎት በቅዱሳንም ምልጃ እለምንሃለሁ። እግዚአብሔር ሆይ ጸሎቴን ስማኝ። ቅዱስ አምላክ ሆይ አቤቱ የሚያስጨንቁኝ ምንኛ በዙ! ሊጥሉኝ መሰብሰባቸውን ሊያጠፉኝም ምክራቸውን ማርዘማቸውን ተመልከት። በትዕቢት ቃልም አምላኩ እስኪያስጥለው የሚማጸንበትም እስኪያድነው አሉኝ። እኔ ግን የኃጢአተኞች ዛቻ የክፉ አድራጊዎችም ፉከራን አልፈራም። ክንደ ብርቱውን አንተን ተደግፌአለሁና ኃይል የእግዚአብሔር ማዳንም የእርሱ ነው እላለሁ። ቅዱስ አባት ሆይ ነቢዩ ዳዊት
አምላካችን እግዚአብሔር ኃይላችንና መጠጊያችን፣ ባገኘንም መከራ ረዳታችን ነው። ምድር ብትናወጥ አንፈራም እንዳለ በመታመኛዬ ባንተ ከዛቻቸው ጥላ በሆንከኝ ባንተም ከጦራቸው ጽኑ ግንብ በሆንከኝ ባንተ ከወጥመዳቸው እድናለሁ። ጌታ ሆይ በጉልበታቸው ለሚመኩ ጎልያድን ተመልከቱ፣ የዳዊት አምላክ ኃይል አስተውሉ እላለሁ። ሁላችሁ ከእርሱ ክንድ በታች ከክብሩ እይታም እንደ ትንኝ ናችሁ። የጌዴዎን አምላክ ሰልፉ ያንተ ይሁን፣ እንደ እምነቴም አድርግልኝ። ከተቀደሰው ተራራ ከከበረውም ዙፋንህ የእምነት ቃሌን የልመናዬንም ድምፅም ወደ አንተ ባሰማሁ ጊዜ የክፉ አድራጊዎችን ዛቻ አድማቸውንና የጥፋት መረባቸውን ሁሉ አጥፋ። ያሾሉትን ቀስታቸውን ስበር፣ ተራጋሚ አንደበታቸውን ገስጽ። በሟርትና ጥንቆላ የሚያደርጉትን መደገፍ አፍርስ። ክብሬን ለመናድ ማዕረጌን ለማዋረድ ሰላማዊ ኑሮዬን ለመበጥበጥ የሚፋጠኑትን ሩጫቸውን ያዝ። ማዕዴ በፊታቸው የተትረፈረፈች ትሁን። ራሴን በዘይት ቀባ፣ ጎጆዬ ከበረከት ትሩፋት ትምላ። አሁንም መድኃኒቴና ጌታዬ ሆይ ተነስ፣ ታደገኝ፣ ኃይልንም አስታጥቀኝ። ከጠላቶቼ ፍላጻ ከተዘረጋብኝም ወጥመድ ሕይወቴን አድናት። ጌታዬ ሆይ የጠላቴን መንከሻ መንጋጋ በመስቀል ስበረው፣ የበቀል ጥርስንም በቃልህ አርግፈው። በጠላቴ ድንጋይ እንዳልደናቀፍ ፈጣኑን መልአክ ቅዱስ ሚካኤልን ላክልኝ። በአናብስት ጉድጓድ እንዳልሰቃይ ተራዳኢውን ቅዱስ መልአክ ቅዱስ ገብርኤልን ላክልኝ። ክብሬን ለማዋረድ በተዘጋጁት ፊት ርኅሩኅን መልአክ ቅዱስ ኡራኤልን ላክልኝ። ቅዱሳን መላእክት በኃይልና በግርማ ተገለጡልኝ። የሰራዊት አለቆች ከአስፈሪው ኃይላችሁ ጋር ቅረቡኝ። የክርስቶስን ባሪያ እኔን ይጥሉኝ ዘንድ የዘመቱብኝን የሰናክሬም ወገኖችን ቅጡልኝ። በቁጣችሁ በትር ወጥመዳቸውን በጣጥሱት። የሐሰት ክሳቸው እንደ ትቢያ ይብነን፣ ምስክርነታቸውም ስፍራ አያግኝ። የሽንገላ አንደበታቸውን ይመታ፣ የቆፈሩት ጉድጓድ ለእነርሱ ይሁን። ማዳን የእርሱ ለሆነ ለእግዚአብሔር ክብር ይገባል።